ያጣደፉት ነገር ፍጻሜ አያገኝም። ፍቅሬ ፍቅሬ በስታል ለሆነ አላማረኝም። አነጥላውን ገሰሰከነ ለዚህ ለጅንታና ለአሜሪካ ፍቅረኛ ምንም አላማረንም። ለዚች ለሲኞሪታ ፓውደር ሰሞኑን መጣች። አተማነሱማ ሲኞሪታ ፓውደር የጌታቸው ቺክ ዩኤስኤድ ምናምን የመጣች ሰሞኑን ሳማንታ ፓወር ሳማንታ ፓወር ለሳውን ምን እያለች ነው? ለዚህ ለኢትዮጵያ መንግስት ጥጥ ምታደርገው በእናታቸው? አረ ንገራት። እኔ እንኳን ለዘብተኛ ጁንታ ነኝ ደግሞ የለውበትም። አንዳንዴ በሰብአዊነት የምናገረው ነገር አለ፣ ግን ስራ ልክ አይደለም። እንደ ጁንታነቱ ሳስበው ልክ አይደለም። ሰብአዊነት ብላ ለኢትዮጵያ መንግስት ጥጥ ታደርገዋለች። ለሰብአዊነት ለሰብአዊነት እዛ ናይጄሪያ ቦኮ ሀራም 50 ሚሊዮን ሰው አፈናቅሏል፣ አስርቧል፣ አስጠምቷል። ለዛ አይረዱም? እስቲ ለሰብአዊነት ለሰብአዊነት ለኮንጎ ለሪፐብሊክ ኮንጎ ለሊቢያ ለዛ አገሩ ፍንቁልቁል ብሎ ለየመን ፉንቁልቁል ብሎ ለምን ለዛ አይረድም? ምነው ለጁንታ እንዱ ፉቅር ፎቅ አገባላቸው? ኧረ በስመ አብ ወልድ። ለእነዚህ በጣም ችግር ያለባቸው ሰዎች ናቸው። ስለዚህ ለሆነ የምለው ለሰብአዊነት ለሰብአዊነት ከዚህ በፊት ለኦሮሞ ለዛ ሁሉ 1 ሚሊዮን ሲፈናቀል፣ ለጌዲዮ 800,000 ሲፈናቀል፣ ለአማራ 500,000 ሲፈናቀል፣ ለቤንሻንጉል ለጋምቤላ 400 300 200,000 ሲፈናቀል፣ ለጁንታ ስራ ነው ለዚህ ሁሉ ስፖንሰርድ የሆነ ብጥብጦች ሲበጠበጡ አንዱ ነገር በጩልፋ እንኳን ስንዴ አልሰጠችም። ደግነቱ እነሱ ተወጣል፣ በራሳቸው ችግሩን ተወጣውታል። ነገር ግን አሳፋሪ ነው። ለሰብአዊነት ከሆነ ሁሉም ሰው ነው። ግን ለዚች ለሲኞሪታ ፓውደር ለዚች ለጌታቸው ፍቅር ብቻ ብላ ለፍቅር ነው ለፍቅር ብላ ለዚህ ሁሉ ለኢትዮጵያ ታስጨንቃለች። ለአንድ ሰው ፍቅር ሲባል ሲኞሪታ ፓውደር ካገኛችኋት እንዳትመጣ ብሏት አጉል ምት ነው መመታት። እኔ ደግሞ መጥፎ ሰው ነኝ፣ አጉል ምት ነው መመታ ንጎራት።